ቀን ስራ ነው የምሰራው። በቃ 8 ብር ለማን ነው 40 ብር ነው የሚከፈለኝ። አልፎ አልፎ እሁድ እሁድ ጠላ ጠምቃለሁ። ደሞዝ እዛ አልደርስ ስላለኝ። ወይዘሮ አበራሽ ታምሩ የአሰላ ከተማ ነዋሪ ናቸው። በከተማው የተከሰተው የውሃ እጥረት ኑሯቸውን ለማሸነፍ በሳምንት አንድ ቀን የሚጠምቁትን ጠላ እንዲተው አስገድዷቸዋል። ይህ ብቻ አይደለም፣ ውሃ ለማግኘት ተጨማሪ ወጪ ስለሚያወጡ ከእጅ ወደ አፍ ለሆነው ኑሯቸው ሌላ ስንክሳር ሆነዋል። ውሃ በጣም ችግር ላይ ያለው ከምንም በላይ ልጆቻችን ነው። ያው እና ሰው ነው በቃ በጋሪ በእንትን ምለን ያው 15 ብር እየከፈለ የሚያመጡልን። ወይዘሮ አበራሽ ተክሉ ደግሞ መሸታ በሚሸጥ ይተዳደሩ ነበረ። አሁን ግን በውሃ እጦት ሳቢያ ብዙ የኑሮ ቀዳዳቸውን የደፈኑበት ስራን አቁመዋል። በዚህም ለከፋ ችግር መጋለጣቸውን ነው የሚያነሱት። ውሃ ግን የለም። አሁን በምን ጠላ እንደምሰራ ጋሪ 15 ብር 20 ብር ነው እያሉት ያሉት ለማምጣት ራሱ። እሱን ደግሞ ማስመጫ ምንድን ነው በምንድን ነው? ያን ጠላ ሰርቼ ሸጬ ነው የማስመጣው። እሱ ማጥመቂያ ደግሞ ካሌለ እንዴት ተደርጎ ነው? በጣም ነው ችግር ላይ ያለሁት። በአሰላ ከተማ የፈረስ ጋሪዎችም ሆነ ባለሶስት እግር ተሽከርካሪዎችም ባዶ ጀሪካን በመያዝ ውሃ ፍለጋ ከተማዋን ሲያስሱ ማየት የተለመደ ተግባር። ውሃ ካገኙ አንዷን ጀሪካንም በ15 ብር ይሸጣሉ። ይህ ደግሞ ለናበራሽ ስራ የማይቀመስ ሆኗል። አቅም ያለው ሊያስቀዳ ይችላል። አቅም የሌለ ደግሞ እንደኛ አይነቱ እንዴት ነው የምንሆነው? ነው በቃ እኛን ነው አሁን በጣም ተጎድተን ያለ ነው። ጫና ያለብን ኪራይ ዛሬ ቀን አይሰጡንም። ማብራት አጣችሁ፣ ውሃ አጣችሁ ብሎን ቀን የሚሰጠን የለም። በቤታቸው ለጠላ መጥመቂያ ይቅርና የተመገቡበትን እቃ ማጠቢያ እንኳን የላቸውም። በደጉ ጊዜ የጠላ ማጠራቀሚያ ሮቷቸው በጠላ የተሞላ ነበረ። በአሁኑ ሰዓት ግን ልምዱ ናፋቂ ሆኗል። ደንበኞችም ወደ ቤታቸው መምጣት ከተው ሰነባብቷል። ቤቱ ባዶ ነው። እቃ ሁሉ ምንም አሳይሃለሁ አውጥቼ ላሶ ለምን ለውሸት አይደለም ለእውነቱ ነው። ሮቶቹንም ይኸው ጃኒካዎቹንም ደጅ አድርጌ ያለው ሌላም አለ ውስጥ ደግሞ አውጥቼ ያሳይሃለሁ። ምንም ነገር የለም። መሸታም ተጠቃሚ ራሱ የት አለ? አንድ ሰው የለም እያየኸው ነው። ጠላ ተጠቃሚም የለ። በምኑ ነው የምጠምቁ? የአሰላ ከተማ ውሃና ፍሳሽ አገልግሎት በከተማ ውስጥ በበቂ ሁኔታ ውሃ ማዳረስ ለምን አልቻልንም ብለን በጠየቅንበት ወቅት የዛሬ 24 ዓመት በፊት በከተማ ውስጥ ለሚገኙ 40,000 ነዋሪዎች ተደራሽ ለማድረግ ታስቦ የተሰራ በመሆኑ በአሁኑ ሰዓት ማዳረስ አልቻልንም ሲሉ የአገልግሎቱ ስራ አስኪያጅ አቶ ከድር አርባ መልሰውልናል። ያለውም ውሃ ለህብረተሰቡ በአግባቡ እንዳይዳረስ ችግሮች እየገጠሙንም ነው ብለዋል። መንገድ ላይ የሚቆርጡ ሰዎች አሉ። ዲገሉና ጢጆ ወረዳ ውስጥና ጢዮ ወረዳ ውስጥ መንገድ ላይ ይቆርጣሉ። ይሄው አሁን እንደሚታየው በአንድ ሌሊት ሁለት ቦታ ሶስት ቦታ በተለያየ ቦታ ላይ ውሃ ይከፍታሉ። ሲፈልጉ ደግሞ መንገድ ላይ ዳሜጅ ያደርጋሉ ጌት ቫልቮችን። ይሄ ውሃ ከተማ በአግባቡ ስለማይገባ የሚገባው ደግሞ ከመስመር አይወጣም። በሽፍታቸው መንገድ ላይ ስለሚከፍት በሽፍታቸውም አይደርስም። በከተማ ውስጥ በአንዳንድ አካባቢዎች ውሃ ሳይመጣ ከሶስት ወር በላይ ተቆጥሮ ይገኛል። ይህን ችግር ለመቅረፍም የከተማ ውሃና ፍሳሽ አገልግሎት የተለያዩ ስራዎችን እየሰራ እንደሚገኝ ነግረውናል። ከተማ አካባቢ ያለው አንዳንድ ምንጮች እያጎሉበትን ነው። ሁለተኛ ደግሞ ትልቅ ፕሮጀክት በኦሮሚያ ክልል መንግስት የተያዘ አለ። እሱ በአፋጣኝ እየተሰራ ነው። እሱ ካለቀ ከዚህ ችግር እንወጣለን እያልን ነው። ይህ ፕሮጀክት ደግሞ የተያዘ ለሶስት አመት ነው። ከሶስት አመት አስቀድመን እስከ ሁለት አመት እንጨርሳለን ብለን እየን ነው። እስከ ሰኔ 30 ያልቃል እያልን ነው። ምናልባት የኤሌክትሮ መካኒካሎች፣ የፓምፕ፣ የጄኔሬተር፣ የተለያየ ማብራት ካላስቸገርን በስተቀር እስከ ሰኔ ያልቃል። አሁን ያለው የከተማው የውሃ አቅርቦት 18 ከመቶ መዝለል አልቻለም። በእንቅልትራይ ጆሮ ደግፍ እንዲባል ወራት ተቆጥሮ የሚገኘው ውሃ ወደ ከተማው እንዳይገባ መስመር የመስበርና የማቋረጥ ተግባር በሚፈጽሙ ከዞኑ አስተዳደር ጋር በመነጋገር እርምጃ እንወስዳለን ያሉት የአሰላ ከተማ ከንቲባ አቶ ገዛሌ ሀሹ ናቸው። ይህን አይነት ችግር በሚፈጥሩ አካላት ላይ በቶሎ አፋጣኝ እርምጃ ለመውሰድ ከዞኑ የጸጥታ አካላትና ከወረዳው አመራሮች ጋር ጥበቃም ተደርጎ እንዲካሄድበት መግባባት ላይ ደርሰናል። በተባለው ጊዜ በቶሎ የማይጠናቀቅ ከሆነ ህብረተሰቡ ለከፋ ችግር ሊጋለጥ ስለሚችል የሚመለከተው አካል በቶሎ ለመጨረስ መስራት ይኖርበታል።